እንደው ክቡር ከንቲባ፣ የፊፋ ዋና ጸሐፊ ወይዘሮ ፋቱማ መጥተዋል ለሁለተኛ ጊዜ። ይሄ ለአስተዳደሩ የሚያበረክተው አስተዋጽኦ ምንድን ነው ብለው ይገልጻሉ? እስቲ ባይዘወይ ፋቲማ የመጣችው በማንም አይደለም። እህታችን ገነት ፈረንሳይ የምትኖረው በእሷ አማካይነት ድሬዳዋ ላይ ለጋብዝሽ ብላት፣ ድሬዳዋ ላይ የመጀመሪያ በድሬዳዋ ስትመጣ ያው ውስጥ ፕሮሲጀሩን መጠበቅ ስላለባት እግር ኳስ ፌዴሬሽን አካባቢ አግኝታ በዛ መልክ የመጀመሪያው ድሬዳዋ ላይ ፕሮግራሟ ትልቁ እዚህ ነበረ። አዲስ አበባ ተገኝታ እዚህ መጣች። ለሁለተኛ ጊዜ እኛ ጋር መጣች። መገኘቷ እንደ ኢትዮጵያ ትልቅ ገጽታ ኢሜጅን የሚገነባ ነገር ነው። ለምን የፊፋ የዓለም አቀፍ ፌዴሬሽን ጸሐፊ ናትና፣ ከዛ ውጭ አሁንም ደግሞ ሌሎችንም ነገር ከማስተካከል አኳያ ረዳችኋለሁ ብላ ቃል ገብታለች። ባለፈውም ራሱ ኦልሞስት የኳታር ላይ እኛን ጋብዛ ነበረ። በስራ ምክንያት መሄድ አልቻልንም እንጂ ተገጣጣሚ ሜዳዎችን እና ሌሎችን እዛ በፊፋ ጋራ ተያይዞ ሜዳዎቹ ሲፈርሱ እናንተ መውሰድ ያለባችሁ ነገር ፋሲሊቴት ያደርጋለሁ ብላ ጥሪ ኢንቪቴሽን አድርጋ ነበረ። በስራ ምክንያት ያው መሄድ አልቻልንም እና አሁንም ልታግዘን ዝግጁ ናት፣ አግዛለሁ ብላ ነበረ የሄደችው። እበን ከዛ ውጪ ኢንፋንቲኖንም ለዚህ ለመጥራት አስባለሁ እያለች ስለሆነ አሁንም ጥሩ ነገር ነው ያለው። በተለይ አሁንም ኔክስት ላይ ለእኛ እገዛ እያደረገች ነው። ከዚህ ከኳታር ያለው አንድ የበጎ አድራጎት ድርጅቶች አሉ በኳስ ላይ የሚሰሩትና አሁንም ገነት እነሱን አገናኝታ በእግር ኳስ ፌዴሬሽን በአካዳሚ ላይ ግብዓቱን ለማሟላት ጥረት ለማድረግ ሙከራ ላይ ነን ያለ ነው እና እንዲህ አይነት ውጪ ላይ የሀገሪቷን ምንዛሬ ጠብቆ ማገዝ አለብን የሚለው ነገር ይዘን ነው እየሰራን ያለ ነው። እንደው ብዙዎቹ ጥያቄም ሲያነሱ ስለነበር ነው። አሁን ሜዳዎች ተሟልተዋል፣ የመለማመጃ ሜዳ ሳር መልበስ አለበት የሚሉ ሀሳቦች ይሰጣሉ እና ከዚህ አንጻር ስ የሚሉን ነገር አሁን ኔክስት ላይ የዛ አካዳሚ ላይ ያለው ይሄን ስታንዳርዱን የጠበቀ አርቲፊሻል ሳር ላነጥፍ ነው። የእሱ አይደለም የፍዋድ አካዳሚ ይኖራል። ድሬዳዋ ላይ ምንም አይነት የመለማመጃ ሜዳ ችግር ይገጥማል ብዬ አላስበው። ኦልሞስት መስራት ይቻላል። አሁንም ቢሆንም ፈጣሪ ያግዞ ትልቁ ነገር እንሰራለን። ይህንን እንግዲህ አርቲፊሻል ሳርም ስንሰራበት የነበረው አንዱ ዋናው አላማው የክቡር ጠቅላይ ሚኒስቴራችን ኢኒሽቲቭ ነበር። እውነት ለመነጋገር ሀዋሳ ላይ በነበረን የርዕሰ መስተዳደሮች ውይይት ነበረና እዛ አጋጣሚ ተገኝተን የአማራ ክልል ስቴዲየም፣ የሀዋሳ ክልል ስቴዲየም፣ የአዲስ አበባ ሁሉንም ጠርቶ በጋራ የሚቀጣ የአፍሪካ ዋንጫ ማዘጋጀት አለብን፣ ጅማሮ ላይ ያሉትን ስቴዲየሞችን ጨርሱ፣ ቢያንስ ስታንዳርዱን በጠበቀ መልኩ ስሩ በሚል መሰረት ያንን ኢኒሽቲቭ ወስደን ነው እኛም አርቲፊሻል ሳርና ሌሎችን እያደረግንበትና እሱ አቅጣጫ ባይሰጥ ያው በጣም ይከብዳልና በዛ መሰረት ነው እኛም በኮንፊደንስ የገባንበት። እንደው የድሬዳዋ ወጣቶች የስፖርት አካዳሚ አሁን ያለበትን ሁኔታ እንዴት ያይሳል? እንደው የስፖርት አካዳሚ የራሱን ጉድጓድ ውሃ ቆፍረናል። አጠቃላይ ከጂሙ ጋር ከውሃ ዋና ጋር ተይዞ ኦሎምፒክ ስታንዳርድ ነው፣ ኢንዶርስ ጌም ነው። እነሱ አሁን ከበጀት እጥረት ነው እንጂ በዘንድሮ ዓመት ላይ እንጨርሳለን ብዬ ተስፋ አደርጋለሁ። ያው ዋናው ነገር ስቴዲየሞች ተገንብተዋል፣ መጫወቻ ሜዳው አለ። ድሬዳዋ ከተማ ደግሞ በደጋፊው የእግር ኳስ ቡኑ ውጤት ይፈልጋል እንደ አስተዳደር እና የድሬዳዋ ከተማን የዘንድሮ ውጤት እና ያለፉትን አመታት ዘንድሮ ላይ እውነት ለመነጋገር ውጤታችን ጥሩ ውጤት ነው ያለው። ከዛ ውጭ ደግሞ ግን ኔክስት ላይ ደግሞ ሞር በሁለት አመት ውስጥ ሙሉ ለሙሉ በድሬዳዋ ተጫዋቾች ለመሸፈን ነው እያሰብን ያለ ነው። ዘንድሮ ላይ አይተህ ከሆነ ጥሩ መነካካት ላይ ነው ያለው እና ቲሙ ጤናማ ከሆነ ነው። እኔ ደጋፊ ጋር ችግር አለ ብዬ ምንም አልገምትም። የድሬዳዋ ህዝብም ኳስ ያውቃል። ጥሩ ከተጫወት ካጨብጭቦ ይሄዳል። ጥሩ ካልተጫወት ደግሞ ግን ያው ባህሪያችን ስለሆነ ይሄ ምንም እነሱ ጋር በግድ በጫወታና በችሎታ ነው እነሱን መሰብሰብ ያለብህና ይሄ በቀጣይ ይስተካከላል ብዬ ነው የማስበው። እኛ ከተስተካከል እነሱ የማይስተካከሉበት ምክንያት የለም። አሁን አይታችሁ ከሆነ እግር ኳስ ፌዴሬሽን ዘንድሮ ላይ በጣም በመነቃቃት ኢቨን እኮ ከዲቪዚዮን ከፕሪሚየር ሊግ በላይ ዲቪዚዮን ነው የሚያዩት አይደለ? ለምንድን ነው? በቃ ንጹህ ጫወታ ስላለ ከኮራፕሽን ንክኪ እያንዳንዱ ተወላጅ በሰፈሩ ስለሚጫወት እነዚህን ተጫዋቾች አይቶ ወደዚህ የማምጣት ጉዳይ ላይ የእኛ ስራ ይሆናል ብዬ ነው ማስበው። እንደው የመመጋገቡ አሁን ወጣት ቡድኑ ወይም ከ20 ዓመት በታች ቡድኑ ለዋና ቡድን ግባት የመሆኑ እርግጠኛ ሆኜ የምነግርህ ከሁለት ዓመት በኋላ 90% በድሬዳዋ ልጆች ቲሙን እተካለሁ ብዬ አስባለሁ።
አሰልጣኝም በዚሁ ደረጃ ሊወጣ የሚችል መዘጋጀት አለበት፣ አቅሙ መፈተሽ አለበት። ቢያንስ ህጻናቶች ላይ የሚሰራ ሲቲ፣ ማንቸስተር ሲቲ ስታይ፣ ቶትናም፣ እነዚህ ትልልቆች ክለቦች ስታይ እኮ ያንግ ናቸው። ገና እድሜያቸው ከአሁን አውሮፓ ዋንጫ የሚጫወቱ ያላቸው እኮ አይተ ከሆነ በ16 ዓመታቸው እንዴት የሚጫ ስለዚህ በራሴ ልጆች ማታምን ከሆነ አስቸጋሪ ነው እና እኔ በስራ ከሁለት ዓመት ውስጥ ቲሙን መዋቅሩን አደራጅቼ አብዛኛው ቢያንስ በሁለት ዓመት ውስጥ የድሬዳዋ ተጫዋቾች ከአራት በላይ ብሔራዊ ቡድን ላይ ከሁለት ዓመት በኋላ አያለው ብዬ ተስፋ አድርጋለሁ። 4-5 በብሔራዊ ቡድን ቋሚ ተሰላፊ ሆኖ ይጫወታሉ ብዬ ነው በኮንፊደንስ የምናገረው። ለምንድን ነው የሚለው ጫወታው አለ፣ ችሎታም አለ። ግን እድል የማግኘት ብቻ ሳይሆን ልጆቹን እንዴት እናስተሳስር የሚለው ነገር ላይ እሱን ከማምጣት ጋር ተያይዞ ቆርጠን የተነሳንበት ሁኔታው ነው ያለው። ይህን ይመስላል። ድሬዳዋ በኢትዮጵያ እግር ኳስ ታሪክ ስመጥር አሻራ ያላት ከተማ ናት። እግር ኳስን በኢትዮጵያ ታሪክ ስናነሳ የድሬዳዋ ተጫዋቾች ስማቸው ይነሳል። ለዚህ ደግሞ በዚህኛው ጊዜ በተለይ አሁን ያሉ አመራር ድሬዳዋ ተጫዋቾች በጣም አንጋፋ የሆኑ ቀደምት ቢኖሩም እንደ ሀገር የተሻለ የፊፋ ስታንዳርዱን የሚያሟላ ሜዳ አለመኖሩን ተረድቶ ደረጃው የጠበቀ ሜዳ ገንብተው እንደ ሀገር ማበርከታቸው በጣም ትልቅ እና ሞዴል የሆነ ስራ መስራታቸውን ጠዋት እያየ ነው። ይሄ ቀጣይ ተተኪ በተለይ አንጋፋ የእግር ኳስ ተጫዋቾች እንዲፈልቁ እንዲወጡ ለማድረግም ጭምር የሚያነሳሳ ነው እና እንግዲህ ይህም ትልቅ ስራ ነው። ክቡር ከንቲባችን፣ ያው ለዚህ ለስፖርቱ ያላቸው ፍቅር ከፍተኛ አሁን ሳይሆን ድሬዳዋ ወጣቶችና ስፖርት ኮሚሽነር በነበሩ ሰዓት ሳይቀር እኔ አብሬያቸው በአጋጣሚ እኔ ፌዴሬሽን በምሰራበት ሰዓት ከዚህ አዲግራት ሄደው ቡድኑ በመውጣትና በመውረድ ላይ ከፍተኛ አደጋ ውስጥ በነበረ ሰዓት እዛ ድረስ ሄደው ቡድኑን በሞራል ሰንጠው ውጤታማ ሆኖ ተመልሶ እዚህ ሊግ ላይ እንዲቆይ ካደረጉት አንዱ ከንቲባችን ናቸው እና የከንቲባው እጅ በጣም በቃ ለስፖርቱ ያላቸው እንትን ከፍተኛ የእሳቸው ጥረት ነው። እኔ አሁን ብዙ ጊዜ ድሬዳዋ ውጤት ሳጣ ይባል ከንቲባው ነው ትዝ የሚሉኝ እንጂ ድሬዳዋ ክለቡ አይደለም፣ ሰውየው ድካማቸውን ትዝ የሚሉኝ እና የጥረታቸውን ዋጋ ደግሞ አሁን እያዩ ስለሆነ ሜዳውን አሳምሮ መምጣታቸው እኔ ለእሳቸው ነው የምጨነቀው። ምክንያቱም የጭሩት ነገር የሚያደርጉት መሯሯጥ፣ ሜዳው አምሮ ማየት በጣም ያሳቅራቸው ነበር። አምና የተቋረጡበት ጨዋታዎች ሁሉ የተፈጥሮ ጉዳይ ነው እስኪ ድረስ ነበርና ዛሬ ሁሉ እሱ ጠርፎ ተቀርቶ በዚህ በአማረ ውድድር ላይ የእሳቸው እጅ ጥረት ከፍተኛ ሆኖ በእሳቸው ጥረት ብዙ ስራ ተሰርቷል። እንደው ለማጠቃለል የእርሶ የአርሰናል ደጋፊ እንደሆኑ አውቃለሁ እና እስቲ ያለፉትን ሁለት ዓመታት የአርሰናል ጉዞን በተወሰነ ወይ የአርሰናል ጉዞ ያው እንግዲህ ምንም ማድረግ አልችልም። ኳሶች ከእድል ጋር ተያይዞ የሚተሳሰሩ ናቸው። አንዳንዴ አርሰናል ያው በገዛ እጁ ነው ውጤቱን እያበላሽ የመጣው እንጂ በቀጠለው ነጥቡን አስቀጥሎ በሮጠው ልክ መሰለፍ የነበሩባቸውን ተጫዋቾች ባለመሰለፋቸው አንዳንድ ያው እንግሊዝ ውስጥ ያለው ነገር ላይ ቢታወቅም ሞር ሊያጨናንቅ የሚችሉትን ተጫዋቾች እያስቀመጠ የሚሄድበት ሁኔታ ነው ያለው። አሁንም ሆኖ ግን ያው ዘንድሮ ሁለተኛ ላይ ሆኖ መጨረሱ የመጨረሻው ከቶትንሃም ጋር የነበረው ነገር ላይ እድሉን ያበላሸበት ሁኔታ ነው ያለው። እንደ ሀገር ማደጋፍ ነው? እንደ ሀገር የማን ነው የሚደግፍ ከውጭ? እንደ ሀገር ኦልሞስት እኔ አርጀንቲና ነው የምደግፈው እና የፈራንስ ደጋፊ ነኝ። ብራዚል ምናምን አይደለም፣ ፈራንስ እና አርጀንቲና። ፈራንስ የምደግፍበት አብዛኛው የአፍሪካ ተጫዋቾች ስለሚበዙ ነው። ፈረንሳይ እነሱ ውስጥ ሊያቸው እንጂ አፍሪካን ወክሎ የሚጫወቱት እድል አግኝቶ በውጭ ሀገር ላይ የሚጫወት አሁን አውሮፓ ላይ ተሆነ እኮ የአፍሪካ ተጫዋቾች ግን አውሮፓ ዜጋ ያላቸው ተብሎ የሚተች ነው እና ፈረንሳይን እኔ የምወዳቸው በተለይ ከሜፔፔ ጋር ተያይዞ ነው። ልጆቼም ደጋፊዎች ናቸው፣ ከሱ ጋር ወዳቸዋለሁ። ከዛ ውጭ እንግዲህ ያው አርጀንቲና ላይ ከድሮም ጀምሮ ነው እና
ያኔ ግን ፈረንሳይና አርጀንቲና ለዓለም ዋንጫ ሲገናኙ ግን እውነት ለመነጋገር የፈረንሳይ ደጋፊ ነበርኩ። ልጆቼ ደግሞ ግን አርጀንቲና ነበሩ። ለምን? ኦልሞስት ሁለቱም ብትወድም ሁለቱም አንዴ ሲገናኙ ደግሞ የግድ ወደ አንዱ መመዘን ስለማይቀር ነውና፣ ይሄ በሀገር ደረጃ ነውና በዛ መልኩ ማየቱ ይሻላል ነው። በላሊጋው ደግሞ ሪያል ማድሪድ ደጋፊ ነኝ። በዛ መልኩ ነው። ስለዚህ አርጀንቲና ዋንጫ አንስተዋል። ሪያል ማድሪድ ዋንጫ። ሪያል ማድሪድማ ዘንድሮ እኮ በደንብ ነው። ይሄ እኮ በደንብ ከፖርታሞንድ ጋር እኮ ሲጫወት እኮ እርግጠኛ ሆነ እንደሚያሸንፍም ያው ላይቭ ነበረ ስንከታተል የነበረው። ለዛ ነው ምንም ማለት አይቻልም። ጥሩ ነው ብዬ ነው ማስበው። ዘንድሮ አርሰናል የትኛው ቦታ ላይ ያጠናቅቃል? አላህ ያውቃል። ኳስ አይታወቅም። 90 ደቂቃ ድቡልቡል ናት ኳሳ። ማን እንደሚያሸንፍ ስለማይታወቅ ብቻ አርሰናል መወደው ጥሩ ጨዋታ ስላለው ጥሩ አጨዋወት ስላለው በልጆች ስለሚያምንና አርቴታም ደግሞ አሰልጣኝነቱን ከመጣ በኋላ ደግሞ ቲሙ እንዴት እንዳለም ማሳየት ይቻልና ጥሩ ነው። እንደው በመጨረሻ እኔ ያላነሳሁት የሚጨምሩት እንደ መልእክት የሚያስተላልፉት ነገር? እንደ መልእክት የማስተላልፈው ያው ምንም ድሬዳዋ አንድ ክለብ ነን ያለ ነው ከአዋሽ በታች ነው። በተለይ ዘንድሮ የእኛ ደጋፊዎች ማስተላለፍ የምፈልገው 19 ቲም ነው የሚሆነው። ከ19 ቲም ደግሞ ዞሮ ዞሮ ሊወርድ የሚችለው ወደ 5 ወይም 6 ሊያደርጉም ስለሚችሉ ዘንድሮ ላይ በጊዜ ውጤታችን ከመሰብሰብ አኳያ ደጋፊዎች፣ በዚህ ላይ ደግሞ ግን ተጫዋቾቹን ብርታት እየሰጧቸው እየደገፉ መሄድ መቻል አለባቸው። ዘንድሮ የከነማን ደጋፊ በተሻለ መልኩ እኛ ማጠናክረን ከነማውን ማስከተል አለብን የሚል እምነት አለኝ። አንድ መጨረሻ ጥያቄ ልጨምር። እንደው ድሬዳዋ ስቴዲየም ላይ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ሲካሄዱ ነበር፣ 15 ክለቦች እዚህ መጥተዋል። ከዚህ አንጻር ከተማው ምንድን ነው የተጠቀመው ማለት የሚቻል? ከተማው ባይዘው ሆቴሎች ተጠቅመዋል፣ ባለታክሲዎች ተጠቅመዋል፣ ሊስትሮ ተጠቅመዋል፣ ጉሊት የሚሰሩ ተጠቅመዋል። ታይዋን ማልድ ያልተጠቀመ ኢኮኖሚ ደግሞ ሰው የለም። ኤቨን ጭምር ቴሌዎችም ይጠቀማሉ ከኢንተርኔትና ከካርድ ጋር ተያይዞ። ኦልሞስት እኔ ከነሱ በላይ ደግሞ ግን የከተማውን ገጽታ መገንባት ላይ ነው ትልቁ ነገር። ዲኤስቲቪ ከተማችንን እያስተዋወቀ ነበረ በዓለም ደረጃ። ሜዳው ደግሞ ሌላ አውሮፓ ሀገር ያለ ሜዳ ነው የሚመስለውና ከዚህ አንጻር አሁንም ቢሆንም በዲኤስቲቪዎችም በተለይ የዚህ የቤት ኪንግ ላይ የሚያጫውቱት የእግር ኳስ ፕሪሚየር ሊግ ኮሚቴዎችንም ላመሰግን እፈልጋለሁ። እኔ እንዳውም ትንሽ ቅር ያለኝ ዘንድሮ ላይ ይህንን አይነት ሜዳ ሰርቼ መዝጊያ እዚህ ላይ ይደረጋል ብዬ ሳስብ በዚህ መልኩ አንዳንዴ እውነታውን እያየ እድል ባለመስጠታቸው፣ አሁንም ግን ለህሊናቸው ተገዢ ሆኖ ፌር በሆነ መልኩ ግን አወዳድሮ ቢሰጡ የተሻለ ነው የሚል ነገር አንዳንዴ ተስፋ ያስቆርጣል። አንተ ለሀገር እንዲህ የለፋ እነሱ ደግሞ መልሶ ሜዳ ከአንተ ጋር ባላንስ የማያደርገው ሜዳ ዋንጫ መዝጊያ ሲደረግበት ይታያልና ማንም ከኛ በሜዳ መወዳደር አይችልም፣ ኔክስት ከኛ በኋላ ካልሆነ በስተቀር። ስለዚህ ፕሪሚየር ሊግ መዘጋት የነበረበት እኛ ጋር ነበረ። ለምን ሌላ ክልል ተዘጋ ደግሞ አልልም፣ እኛ ስለማንናገር ነው። የጊዜ ጉዳይ ነው እና እኛም በሚፈልጉበት ሰዓት ላይ ደግሞ ግን ይመጣሉ ብዬ ተስፋ ስለማደርገው ነው። አመሰግናለሁ።